ማለት ሰብስክራይብ የምትለዋን በተን ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን ክሊክ ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልን። ዳውድ ከኢትዮ ፕሮግራሚንግ። ፕሊዝ ሰብስክራይብ፣ ላይክ፣ ሼር አድርጉ እያለን እዚህ ላይ መሰረታዊ የኮምፒውተር ስልጠናዎችን ነው የምንጀምረው የምናየው ማለት ነው። ለየትኛውም ሰው እንዲሆን ተደርጎ ነው ለመስራት ጥረት የምናደርገው። ስለዚህ ኮምፒውተር ምንድን ነው የሚለውን ከወዲሁ ለማየት ጥረት እናደርጋለን ማለት ነው። ኮምፒውተር ምንድን ነው የሚለው ኢንሾርት ኢትስ አን ኤሌክትሮኒክ ዲቫይስ። ኤሌክትሮኒክ ዲቫይስ ነው። አዎ፣ ውስጡ የሚጠቀመው ኤሌክትሪክ ሲግናል ነው ማለት ነው። ኢንሾርት እንደ ሌሎች ኤሌክትሮኒክስ ዲቫይሶች ለምሳሌ ቴፕ፣ ሬዲዮ በየቦታው እንትና ኤሌክትሮኒክስ እንትና ኤሌክትሮኒክስ ብሎ የተጻፈ ነገር ታያላችሁ። ስለዚህ ኮምፒውተር ኤሌክትሮኒክ ዲቫይስ ነው። ኢንፑት ይወስዳሉ? አዎ ይወስዳል። ማውዝ፣ ኪቦርድ ወይም ተዉትና ሞባይል፣ ሁላችንም ይህን ነገር የምንጠቀም ሰዎች ሞባይል እንጠቀማለን ብዬ ላስብ። ስለዚህ ሞባይላችን ላይ ቁጥር እናስገባለን፣ 09 ምናምን ካልኩሌተር እንሰጣለን። ለምሳሌ 5 + 7 እንላለን። ኢንፑት ማለት ግብአት መስጠት ማለት ነው። ግብአት ማለት ኢንፑት ዲቫይስ ማለት ግብአት መስጫ መሳሪያዎች። ኪፓዳችን ቁጥር የምናስገባበት ሞባይላችን ላይ 09 ምናምን ስንል ይሄ ኢንፑት ዲቫይስ እንለዋለን፣ ወይም ግብአት ማስገቢያ መሳሪያ ማለት ነው። ስለዚህ ይሄ ኢንፑት ዲቫይስ የሚባለው ኢንፑት ይወስዳል? አዎ ኮምፒውተር ኢንፑት ይወስዳል። ፕሮሰስ ያደርጋል? አዎ ፕሮሰስ ያደርጋል። ማይንዳችን ፕሮሰስ አያደርግም? ያደርጋል። ኢንፑት ይወስዳል? አዎ። በምን አማካኝነት? በመዳሰስ፣ በአይን በጆሮ እናዳምጣለን፣ እናያለን። በመዳሰስ ኢንፑት እናስገባለን፣ ወይም ደግሞ ሰውነታችን ጠቅላላ ኢንፑት ይወስዳል። ለምሳሌ የሆነ ሰው እዚህ ጋር ቢቆነጥጠን እዚህ ጋር ኢንፑት ስለሚቀበል ነው ጠቅላላ አእምሯችን የሚነዝረን ማለት ነው። ስለዚህ ኢንፑት አለ እንቀበላለን ማለት ነው። ግብአት እንወስዳለን፣ ፕሮሰስ እናደርጋለን፣ ማይንዳችን ፕሮሰስ ያደርጋል። ስለዚህ ኮምፒውተርም ፕሮሰሰር አለው ማለት ነው፣ ፕሮሰስ ያደርጋል። እንደዚህም ደግሞ መጨረሻ ላይ አውትፑት ይሰጣል። አንድ ሰው ስትቆነጥጠው ሪአክት ያደርጋል። ያ ሪአክት የሚያደርገው ነገር አውትፑት ነው ማለት ነው። ስለዚህ ኮምፒውተርም ሪአክት ያደርጋል። ለምሳሌ ፕሌይ የሚለውን በተን ስትጫን ወይም ማጫወት ስትጀምር ያጫወታል። የሚያጫወተውን ነገር አውትፑት ታያለህ ማለት ነው። ለምሳሌ አሁን ይህን ቪዲዮ እያጫወታችሁ ከሆነ ቪዲዮን እያያችሁ ነው። አውትፑቱን የምታዩት በስክሪን አማካኝነት ነው ማለት ነው። ይህ አንዱ መንገድ ነው። ስለዚህ አውትፑት ይሰጠናል መጨረሻ ላይ። ኮምፒውተር ማለት ኢንፑት ይወስዳል፣ ፕሮሰስ ያደርጋል፣ አውትፑት አለው። ወፍጮ ቤት ከላይ እህል እንሰጣለን፣ ኢንፑት ማለት ነው ወይም ግብአት ማለት ነው። ፕሮሰስ ያደርጋል፣ ይፈጨዋል። ፕሮሰሲንጉ መፍጨት ነው። መጨረሻ ላይ አውትፑት ይሰጠናል፣ ዱቄት ነው አውትፑቱ ማለት ነው። አውትፑት ዲቫይስ ከስር አለ ዱቄቷ የምትወጣበት። ከላይ ደግሞ ኢንፑት ዲቫይስ አለ እህሉን የምናስገባበት። ኢንፑት ዲቫይስ የምናስገባበት ወይም ግብአት ማስገቢያ ብለን የምንወስደው ነው ማለት ነው። ስለዚህ ኮምፒውተር ብዙ ዴፊኒሽን አለው፣ እንደየ ሁኔታው ልታዩት ትችላላችሁ እንልና ኮምፒውተር ለምን ለምን ይውላል የሚለው በጣም ብዙ ነው። አፕሊኬሽን ሶፍት ኮምፒውተር ቢዝነስ ሴንተርም ይሁን ለሪሰርች ለድሮው እናደርጋለን። የቤቶች ዲዛይን ግራፊክስ ላይ ለምሳሌ አሁን ፎቶሾፕ፣ ቴክስት ፕሮሰሲንግ ጽሁፍ ይጻፋል። ይሄ ራሱ ካሜራው በጣም እንዲያምር የኮምፒውተር አስተዋጽኦ በጣም ከፍተኛ ነው ማለት ነው። ኤዲት ለማድረግም ኤኒቲንግ፣ በጣም ብዙ ነገሮች የኮምፒውተር አፕሊኬሽን አለው ማለት ነው። በጣም ብዙ ብዙ አፕሊኬሽኖች አሉት። ኮምፒውተር እንዴት ነው የሚሰራው የሚለው አንድ ሀሳብ ልስጥ። ኮምፒውተር ኢዝ ዲቫይስ ጀስት ላይክ ብረት ማለት ነው፣ እንደማንኛውም ብረት ነው። ስለዚህ በምንድን ነው የሚያወራው የሚለውን አንድ ፖይንት ላስቀምጥ። ኮምፒውተር አንደርስታንድስ ኦንሊ ዜሮስ ኤንድ ዋንስ። ዜሮ እና አንድን ብቻ ነው አንደርስታንድ የሚያደርገው ኮምፒውተር። ኮምፒውተር ዜሮ እና አንድን ያውቃል እንዴ? አያውቅም። ዜሮ እና አንድ የተባለው ማፕ ስለተደረገ ነው። ዜሮ ማለት ኦፍ ማለት ነው ወይም የለም፣ አንድ ማለት ኦን ማለት ነው፣ አለ የሚለውን ነው የሚያሳየው ማለት ነው። ስለዚህ ኦን ኤንድ ኦፍ የሚለውን ነው የሚያሳይልን ማለት ነው። ስለዚህ ኦን ኤንድ ኦፍ፣ ኦን የሚለው አንድ ነው፣ ኦፍ የሚለው ዜሮ ነው ማለት ነው። ቅድም ኮምፒውተር ኢዝ አን ኤሌክትሮኒክ ዲቫይስ ስላልን በኤሌክትሪክ ሲግናል ነው የሚሰራው ማለት ነው። ሲግናል ሲኖር ኦን ነው ማለት ነው። ሲግናል ከሌለ ኦፍ ነው ማለት ነው። ስለዚህ ከዛ አንጻር ኦንና ኦፍን ይረዳል። ኦንና ኦፍን ስለተረዳ ለእኛ ለሂውማን ቢንግ ዜሮ እና አንድ ብለን ወሰድ ነው አናል ማፕ ስለተደረገ ማለት ነው።
ስለዚህ ለእኛ የሚቀርበን ዜሮ እና አንድ ስለሆነ በዜሮ እና አንድ ኦን እና ኦፍ ስብስብ ከሚሆን ዜሮ እና አንድ ቢሆን ይሻላል ተብሎ በዛ አማካኝነት ባይናሪ ነምበር የሚባል ባይናሪ ኮምፓውንድ የሚባል ታውቃላችሁ፣ የሁለት ኤሌመንቶች ቅይጥ ወይም ድብልቅ ማለት ነው። ስለዚህ ባይናሪ ኮምፓውንድ ከሚለው ጋር ምን ተከሰተ ማለት ነው? ባይናሪ ነምበርስ፣ ባይናሪ ነምበር ሲስተም የሁለት ቁጥሮች የዜሮ እና የአንድ እኛ የምናውቀው ዴሲማል ነው። ምክንያቱም ከዜሮ እስከ ዘጠኝ አስር ናቸው። እነዛን አንጠቀምም ማለት ነው። የምንጠቀሙ ምንድን ነው? ባይናሪ ነምበር ብቻ ነው የምንጠቀሙ። ባይናሪ ነምበር የዜሮ እና የአንድ ነው እንላለን። ስለዚህ ኮምፒውተር አንደርስታንድስ ኦንሊ ዜሮ ሴንድ ዋንስ ያለው ከዚህ አንጻር ነው የሚለው እንድትወስዱልኝ እፈልጋለሁ ማለት ነው። ስለዚህ የሚቀጥለው ቶፒክ ላይ ኮምፒውተር ሲስተም የሚባለው ምን ምን ይይዛል? ኮምፒውተር በሁለት ይከፈላል እንላለን። አዎ፣ ሃርድዌር፣ ሶፍትዌር። ሃርድዌር የሚባለው ምንድን ነው? ሶፍትዌር የሚባለው ምንድን ነው የሚለውን የሚቀጥለው ሌክቸር ላይ እናያለን ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። ፕሊስ ሰብስክራይብ፣ ላይክ፣ ሼር አድርጉልን እንላለን። በደህና ነው።